መንግስት ኢትዮ ቴሌኮምን ለመሸጥ የሚያደርገው ሩጫ የኢትዮጵያን ዘላቂ ጥቅም ያላገናዘበ ለረጅም ጊዜ ኢትዮጵያን ለከፍተኛ ኪሳራ የሚዳርግ ትርፍ ሂደት ነው ሲሉ በኢትዮ ቴሌኮም ለረጅም ጊዜ ያገለገሉት አቶ አዲሱ ተስፋ ገለጹ በቦርካና ዶትኮም የሰፈረውን ትንታኔ ማሾ ንጉሰ እንደሚከተለው ታቀርበዋለች ኢትዮጵያ የገነባችው አንጡራ ሀብት ለመሸጥ መንግስት እያጣደፈው ያለው ነገር ምንድን ነው እስር አዲሱ ተስፋ በቦርካና ካናዳት ኮም ባሳፈሩት ትንተና የጠራ ዓላማና ግብ ሳይኖረው ኢትዮቴሌኮምን ለመሸጥ መንግስት የሚያደርገውን የዩኒታ ቤስ ሩጫ ሲያዩ እጅግ ተስፋ እንደሚቆርጡና እንደሚያዝኑ ገልጸዋል የኢትዮጵያ መንግስት ኢትዮቴሌኮምን መሸጥ በረጅም ጊዜ ሊያስከትለው የሚችለውን አሉታዊ ጫና በቅጦ ሳይገነዘብና ይህንን ለመሻገር የሚያስችል መሰረተ ልማት ና የቁጥጥር አቅ ጥቅም ሳይገነባ ዘው ብሎ የገባበት ቅርቃርም ነው ብለውታል መንግስት ለምን መቼ እንዴት ለማንና ምን የሚሉትን ጥያቄዎች በማንሳት ከሚመለከታቸው ባለድርሻ ወገኖች ጋር ጥልቅ ውይይት ሲያደርግ የመረጠው የቀውስና የጥፋት መንገድ በእጅጉ እንደሚያስጨንቃቸው የጻፉት አዲሱ ተስፋ እንደ ቤተኛና ከእድሜያቸው ግማሹን ያህል በኢትዮ ቴሌኮም እንዳጠፉ ሰው በአሁኑ በሽያጭ ሂደቱ የማየው ከፍተኛ ክፍተት በእጅጉ ያሳዝነኛል ብለዋል እንዴት እንሽጠው የሚለውን ርዕሰ ጉዳይ አንስተን ከመወያየታችን በፊት ለምን እንሸጠዋለን የሚለውን በማንሳት ልን ልንነጋገር ይገባል የሚል ጭብጥ ያላቸው አዲሱ ተስፋ መንግስታችን የዝነኛው ተቋማችን ኢትዮ ቴሌኮም አርባ በመቶ ድርሻ በመሸጥ ኢትዮ ቴሌኮምን ዘመናዊ ለማድረግ ይፈልጋል እንዲህ ከሆነም አርባ በመቶ ድርሻውን የሚገዛው የውጭ ተቋም ከፍተኛ ካፒታል ቴክኖሎጂ ቴክኖሎጂና የላቀ የአስተዳደር እውቀት ይዘው ይመጣል ተብሎ ይጠበቃል ብለዋል በሌላ በኩል ደግሞ መንግስት የቴሌኮም ዘርፉን ለውጭ ኢንቨስተሮች ክፍት ስላደረገ ሌሎች ሁለት የውጭ ተቋማት ይሰማራሉ ተብሎ ይጠበቃል ይህም የራሱ ጣጣ ይዞ ይመጣል ባይ ናቸው በእነዚህ ሁለት ሂደቶች መንግስት ፕራይቬታይዜሽን ከአገሪቱ ቴሌኮም ድርሻ አርባ በመቶ መሸጥ ነው የሚል አስተሳሰብ ብቻ ነው የያዘው ሲሉም መንግስት ሂደቱን በቅጦ አለመገንዘቡ ይተቻሉ ኢትዮ ቴሌኮም አርባ በመቶ ድርሻው ለፈረንሳይ ኦሬንጅ አካ ፍራንስ ቴሌኮም ይሸጣል በአሁኑ ወቅት በአራት ኪሎ ቤተ መንግስት ዙሪያ የተሰገሰጉ የውጭ አገር ና ከፊል የውጭ ሀገር አማካሪዎች በሽበሽ በመሆናቸው ይህንን ሽያጭ የሚያጣድፉት እነዚሁ ወገኖች ናቸው ነው የሚሉት አዲሱ ተስፋ እነዚህ ደግሞ ወደ አራት ኪሎ ቤተ መንግስት ሰርገው የገቡት በተባበሩት መንግስታት የልማት ድርጅት ዩኤንዲፒ በኩል ነው ሲሉ በሂደቱ ውስጥ ያለውን ሴራ ያጋልጣሉ በዚህ መሰረት ለምሳሌ የፈረንሳዩ ኦሬንጅ ቴሌኮም ለኢትዮ ቴሌኮም አርባ በመቶ ድርሻ ግዥ የተወሰነ ገንዘብ ሊከፍል ይችላል ያሉት አዲሱ ተስፋ ወደ ስራ ሲገባ ደግሞ በየአመቱ ኦሬንጅ 250 ሚሊዮን ዶላር ገቢ አገኛል። በሌላ በኩል ደግሞ ኢትዮጵያ የተወሰነ ዶላር ታገኛለች ለምሳሌ የኢትዮ ቴሌኮም አርባ በመቶ ድርሻ ሽያጭ የኢትዮጵያ መንግስት አንድ ቢሊዮን ዶላር አገኘ እንበል ያሉት ጸሐፊው ይህ ገንዘብ ሳይውል ሳያደር ከውጭ ሀገር ለሚገዙ መሳሪያዎች መንግስት እንደሚያውለውም ተንትነዋል በሌላ በኩል ደግሞ ኤምቲኤን የኦፕሬተርነት ፈቃድ ወስዶ 300 ሚሊዮን ዶላር በመክፈል ስራውን ሊጀምር ይችላል የሚጠቀመው ግን የኢትዮ ቴሌኮምን መሰረተ ልማት ነው ኤምቲኤን በአመት ከ1 እስከ 150 ሚሊዮን ዶላር ትርፍም ያፍሳል ሲሉ የውጭ ተቋማቱ በማንክ ሰጥተው በጭልፋ እንደሚወስዱ ይገልጻሉ እነዚህ በኢትዮጵያ በቴሌኮም ዘርፍ የሚሰማሩ የውጭ ድርጅቶች በአሁኑ ወቅት ከፍተኛ ደረጃ ላይ የደረሰ ቴክኖሎጂ አይጠቀሙም ሲሉም ሌላውን ጉዳት ለማሳየ ለማግኘት ሞክረዋል በአስር አመታት ውስጥ ኢትዮጵያ ከአንድ ቢሊዮን ዶላር የሚበልጥ ለውጭ ገበያ ከአንድ ቢሊዮን ዶላር የሚበልጥ ለውጭ ገበያ ለመላክ እንገድዳለን ያሉት አዲሱ ተስፋ ይህንን አምስት አመታት ወስደን ብናሰላው ወደ ውጭ የምንልከው ገንዘብ የትየሌለ ይሆናል ሲሉም ይሞግታሉ ኪሰራ መበለጥና መጃጃል ብቻ ነው በፕራይቬታይዜሽን ስም ኢትዮጵያን የሚትርፏት ሲሉም ጉጭታቸውን ገልጸዋል